ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ ይዤላችሁ ቀረብኩት ለ11ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን የምናየው ግሬድ 11 ኬሚስትሪ ቤዝድ ኦን ኒው ካሪኩለም ዩኒት 1 ለሰን 1 ይሆናል ማለት ነው። በዛሬ ለሰናችን ከፔጅ 1 እስከ ፔጅ 14 ድረስ ያሉትን የምናይ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መከታተል ትችላላችሁ። ወደ ለሰናችን ስንገባ ዩኒት 1 አቶሚክ ስትራክቸር ኤንድ ፔሪዮዲሲቲ ኦፍ ኤሌመንት ነው የሚሆነው ማለት ነው። ስለዚህ ስለ አቶሚክ ስትራክቸር፣ ስለ ኮምፖዚሽን ኦፍ አተም እናያለን። እንዲሁም ደግሞ ስለ ፔሪዮዲክ ፕሮፐርቲስ ኦፍ ኤሌመንት ላይክ አዮናይዜሽን ኤነርጂ፣ ኤሌክትሮን አፊኒቲ እነዚህ ነገሮችን አይነት የምናይበት ዩኒት ነው ማለት ነው። ስለዚህ ወደ መጀመሪያው የትምህርት ክፍል ስንገባ ራሱ ስለ አተም ምንነት እንረዳ። the concept of the atom የአተም ምንነቷ እኔ the concept of the atom has evolved over a time from the early Greek philosopher believed that matter was made up of indivisible particle to the modern understanding of the atom substructure and behavior። እዚህ ላይ ስለ አተም ኮንሴፕት ስንወስድ የኢርሊ ግሪክ ፊሎሶፈር እና አርስቶትል እና ዲሞክራትስ ማየት ይጠበቅብናል። አርስቶትል እና ዲሞክራትስ ስለ ዲቪዥን ኦፍ ማተር ሁለት ነገሮችን የተለያየ ሀሳብን ተናግረዋል። ለምሳሌ አርስቶትል ዲቪዥን ኦፍ ማተር ኢዝ ኮንቲኒየስ it have not what limited value የመጨረሻ ቫልዩ የለውም። አንድ ማተር በምትቆራረጡበት ጊዜ የመጨረሻ ቲኒ ነገር ልታገኙ አትችሉም ነው፣ ቀጣይነት አለው ብሏል ማለት ነው። ይሄ አርስቶትል ነው። ዴሞክራትስ ግን ዲቪዥን ኦፍ ማተር ኢዝ ኖት ኮንቲኒየስ ሃቭ ኤ ሊሚትድ ቫልዩ ወይም የሆነ የመጨረሻ ቫልዩ ያለው ወይም ዲስክሬት ቫልዩ አለች ብሎ ነግሮናል ማለት ነው። ማንኛው ማለት ነው ዴሞክራትስ። ስለዚህ ዛት ስሞለስት ዲስክሬት ቫልዩ ኦፍ ማተር የመጨረሻዋ ዲስክሬት ቫልዩ ወይም የመጨረሻዋ ትንሽዬቱ ፓርት ብለን የምንጠራት አቶሞስ ትባላለች ብሎናል። አቶሞስ ብለን የምንጠራው ላቲን ወርድ ነው። ሚኒንጉ ኢንዲቪዚብል ማለት ነው፣ የማይከፋፈል። ስለዚህ አተም ናይዴ ኢንዲቪዚብል ይባላል ማለት ነው። ትርጉሙ ኢንዲቪዚብል ማለት ነው። አቶሞስ ሚንስ ኢንዲቪዚብል ማለት ነው። ስለዚህ ከኢንዲቪዚብል ወደ ዲቪዚብል ድረስ ቪው ድረስ መተና ማለት ነው። ሞደርን አቶሚክ ቲዮሪ ላይ ግን ስንመጣ አተም አር ዲቪዚብል ኦር ሰብዲቫይድድ ኢንቱ ፕሮቶን፣ ኤሌክትሮን ኤንድ ኒውትሮን ብሎ ነው ማለት ነው። እነዚህ ነገሮች አሉን። እዚህ ላይ አናተም is the smallest unit of an element that is capable of existence either alone or in a chemical combination with atom of the same or another element። አተም በፍሪሊ ስቴት ኤግዚስት የሚያደርግ ሊሆን ይችላል ማለት ነው። አተሞች ለምሳሌ ጎልድ አተም እነዚህ ፍሪሊ ኤግዚስት ሊያደርግ ይችላል ማለት ነው። አይዴንቲካል ከሆኑ አተሞች ጋር ኤግዚስት ሊያደርግ ይችላል። ሌላኛው ደግሞ በኮምፓውንድ መልክም ኤግዚስት ሊያደርግ ይችላል። ለምሳሌ ፍሪሊ ኤግዚስት ከሚያደርግበት ነገሮች መካከል እንደነ ጎልድ ሊሆን ይችላል፣ እነ ፕላቲኒየም፣ እነዚህ ኖብል ሜታል ብለን የምንጠራቸው ማለት ነው። ሌላኛው the fundamental particles those every atom composed are the proton, electron and neutron። እንግዲህ አተም ኮምፖዝ የተደረገው በሞደርን ፊዚክስ ሲወስዱት from proton, electron and neutron ነው ማለት ነው። እነዚህ ነገሮችም አሉበት ማለት ነው። ይሄን ስናይ ስለ አቶሚክ ቲዮሪዎች እንመልከት። ዳልተን አቶሚክ ቲዮሪ ኤንድ ሞደርን አቶሚክ ቲዮሪ። እዚህ ላይ ብዙ ኮንሴፕቶች የምትረዱት ምንድነው? ዳልተን አቶሚክ ቲዮሪ ባይ ኔቸር ከነ ግሪክ ፊሎሶፈር አንፃር ወስዱት ሞደርን አቶሚክ ቲዮሪ ነው። ስለዚህ ሞደርን አቶሚክ ቲዮሪ በሁለት ይከፈላል፣ ዳልተን አቶሚክ ቲዮሪ እና ራሱን ደግሞ የኛው ሞደርን አቶሚክ ቲዮሪ ብለን የምንጠራውና በጣም ለአያያዝ አስቸጋሪ የሆኑ ነው። ምክንያቱም የዳልተን አቶሚክ ቲዮሪ ሁለቱ ብቻ ናቸው ሚስቴክ የሚባሉት። ስለዚህ እነሱ ብቻ ተስተካክለው የምናገኘው ሞደርን አቶሚክ ቲዮሪ ይባላል ማለት ነው። ስለዚህ ዳልተን አቶሚክ ቲዮሪ ይሄ ለመጀመሪያ ጊዜ ሳይንቲፊክ ቲዮሪ ላይ ለምሳሌ ጆን ዳልተን was the first to put forward scientific theory about the physical properties of the atom። ሳይንቲፊክ በሆነ መልክ ወይም ሳይንቲፊክ በሆነ ፋክት ስለ አቶም ቲዮሪን ለመጀመሪያ ጊዜ ያስቀመጠልን based on experimental evidence ያስቀመጠልን ማነው ማለት ነው? ዳልተን ነው ማለት ነው። ስለዚህ ዳልተን was formulated his basic postulate based on his experimental results and also Dalton have used in order to postulate his theory three fundamental facts አሉ። among these
the law of definite proportion and the law of conservation of massን ቤዝድ አድርጎ የራሱን ፖስቱሌቶችን ሊያስቀምጥ ችሏል ማለት ነው። እነዚህ ፖስቱሌቶች ወይም ፖስቱሌት ኦፍ ዳልተን አቶሚክ ቲዮሪ አር 1 all matter is made up of smaller particle called atom ማንኛውም ነገር የተሰራው ከአተም ነው ብሎናል ማለት ነው። ይሄ ዲሞክራትስም ነግሮናል ማለት ነው። ሁለተኛው አተም አር ኢንዲቪዚብል ይሄኛው በተመሳሳይ ከዲሞክራትስ ጋር ተቀራራቢ ነው። ስለዚህ neither created nor destroyed based on the law of conservation mass by chemical reaction atom neither created nor destroyed በኬሚካል ሪአክሽን አተም ሊፈጠርም ሊጠፋም አይችልም ማለት ነው። ይሄ ደግሞ the law of conservation of mass ላይ ዲፔንድ የሆነ ነው ማለት ነው። ሌላኛው ደግሞ all atom of the same elements are identical in mass and other property ይሄ በአሁን ሰዓት ላይ ፎልስ የሆነ ነው ማለት ነው። ግን all atom of the same elements are identical in mass and other property በማሳቸው በፕሮፐርቲያቸው የአንድ ኤሌመንት አተሞች ዘሴም ናቸው ማለት ነው። ይሄ በማስ ደረጃ አይሶቶፕ ያፈርሰዋል ቀጣይ ላይ ማለት ነው። አይሶቶፕ አተም ኦፍ ዘ ሴም ኤሌመንት ዲፈረንት ማስ ያላቸው ናቸው። ስለዚህ አራተኛው አተም ኦፍ ዲፈረንት ኤሌመንትስ ሃቭ ዲፈረንት ፕሮፐርቲ የተለያዩ ኤሌመንት አተሞች የተለያየ ባህሪ ያላቸው it is real። ሌላኛው ደግሞ a compound composed from its component when atom are combined a compound composed from its component with small whole number ratio ነው ያለን። በያነጋገር ደግሞ compounds are formed when atom are combined in small whole number ratio በስሞል ሆል ነምበር ሬሽዮ ነው ኮምባይንድ የተደረጉ። ለምሳሌ H2O ስትወስዱ ሆል ነምበር ናቸው እያንዳንዳቸው ስትወስዱ በፍራክሽን ነምበር ሊቀመጥ አይችልም ማለት ነው። ስለዚህ ኮምፓውንድ ኮምፖዝድ ፍሮም ኢትስ ኮምፖነንት ዊዝ ስሞል ሆል ነምበር ሬሽዮ ብሎታ ማለት ነው። ወደ ሞደርኑ ስገቡ ደግሞ ያው አሁን ላይ ሞደርን ብለን የምንጠራው ሞደርን አቶሚክ ቲዮሪ ብለን የምንጠራው ማለት ነው። የሱ ፖስቱሌቶችን እንውሰድ። ይሄኛው ዘ ሎው ኦፍ መልቲፕል ፕሮፖርሽን ኢንክሉድ አድርጎ ነው የሰራው ማለት ነው። ስለዚህ the law of definite proportion, the law of multiple proportion, the law of conservation of mass አቶሚክ ቲዮሪ ለመስራት የተጠቀሙባቸው ፋንዳሜንታል ፋክቶች ናቸው ኦር ፋንዳሜንታል ሎ ናቸው ማለት ነው። እያንዳንዳቸውን ለየብቻቸው ማየት ያን ያክል አስፈላጊ አይደለም። ግሬድ 9 ላይ ያለ ወይም በጥያቄ መልክ ቀጣይ ላይ ከበር እናደርጋቸዋለን። ስለዚህ all matter is made up of small particle called atom ሌላኛው atom are divisible into smaller particle called proton, electron and neutron ስለዚህ እዚህ ላይ ሁሉም ማተር የተሰራው ከአተም ነው። ሶስቱም የሚስማሙበታል ማለት ነው። ግሪክ ፊሎሶፈርም ዳልተንም እንዲሁም ደግሞ ራሱ ሞደርን ላይ ሲመጡ all matter are composed from smaller particle is called atom ብሎናል ማለት ነው። ሌላኛው atom are divisible into smaller particle called proton, electron and neutron እነዚህ ደግሞ የተሰሩት ከፕሮቶን ኤሌክትሮን and neutron እንደሆነ ሌላኛው ነው ማለት ነው። ሌላው ሶስተኛ ደረጃ የምንወስደው ምንድነው? all atom of the same elements may not have the same property example mass ላይ እንውሰድ። all atom of the same elements may not have the same property ያ ማለት ኤግዛምፕል ላይ ስትወስዱ ማሳቸው አንድ አይነት ነው። ለምሳሌ አይሶቶፕ atom of the same element have the same number of proton and electron but different number of neutron የቀጣይ ለሰናቸው ስለሚሆን የሚያስጨንቅ ነገር የለም። ግን atom of the same element ነው ዲፈረንት ማስ ሊኖራቸው ይችላሉ አሉ ማለት ነው። አራተኛው atom of different elements have different property both are the same ነው። እዚህ ላይ ዳልተንም ሞደርንም አንድ አይነት ናቸው ማለት ነው። compounds are formed when atom are combined in small whole number ratio similar ናቸው ማለት ነው። ስለዚህ እነዚህ የአቶሚክ ቲዮሪዎች እንደዛ ካየን ሌላኛው ሁለት ሾርት ካሞች አሉት ወይም ድሮባክ ኦፍ ዳልተን አቶሚክ ቲዮሪ ብለን የምንጠራቸው the two shortcomings of Dalton atomic theory are atom are indivisible የሚለው እንዳለች ማለት ነው። atom are indivisible neither created nor destroyed የሚለው ቃልን ስትጠቀሙ indivisible የሚለው ፓርት atom are subdivided into proton, electron and neutron ነው። ስለዚህ indivisible የሚለው ፓርት ስህተት ነው። neither created nor destroyed that's correct neither created nor destroyed የሚለው ነገር ትክክል ነው። ሌላኛው all atom of the same elements are identical in mass and other property ይሄኛው ስህተት ነው። ምክንያቱም atom of the same element maybe have ምን ኖራቸው ይችላል maybe they contains what different mass
ስለዚህ ማሳቸው የተለያየ ነው ይችላል ማለት ነው። ስለዚህ all atoms of the same elements are identical in mass የሚለው ነገር different in mass ነው ማለት ነው። አይሶቶፕን ኢንክሉድ አያደርግም ማለት ነው። so the discovery of subatomic particle ሌላኛው በመጽሐፋችሁ 1.2 ላይ የምንመለከተው እንደው ስለ early experiment to characterize the atom አተምን ቢውልድ ለማድረግ ወይንም የአተምን ሰብስትራክቸሮችን ማየት አለብን ማለት ነው። ስለዚህ ዲስከቨሪው ሰብአቶሚክ ፓርቲክል እንግዲህ ዳልተን አቶሚክ ቲዮሪ ዲስፕሩቭ የተደረገው በእነዚህ ኤክስፐሪመንቶች ምክንያት ነው ማለት ነው። የመጀመሪያው the discovery of the subatomic particle began in the late 19th century with the discovery of electron by J.J. Thomson in 1897 ስለዚህ ዲቪዥን ኦፍ አተምን ምን ጀምሮ ከዚህ ነው ማለት ነው። ስለ ዲቪዥን ኦፍ ማተር ነበር ድሮ የምናየው፣ ግን አተም ራሱ ሰብዲቫይድ መሆን ይችላል ማለት ነው። ስለዚህ የመጀመሪያው ኤክስፐሪመንት ነው ማለት ነው። ጄጄ ቶምሰን የዳልተንን አቶሚክ ቲዮሪ አተም አር ኢንዲቪዚብል ያለውን አተም ዲቪዚብል መሆኑን አሳይቶናል ማለት ነው። ስለዚህ this was followed by the discovery of proton B Rutherford in 1970 ራዘርፎርድ ደግሞ ከዛ በኋላ በ1917 አይቷል። ኒውትሮን ደግሞ በ1932 እነዚህ በተከታታይ አተምን ሰብዲቫይድ አድርገውታል ማለት ነው። ፕሮቶን፣ ኤሌክትሮን እና ኒውትሮን ነው የሚለን። ስለዚህ ኒውክለስ መጀመሪያ ተገኘ። ከዛ በኋላ ኒውክለስ ያው ፖዚቲቭ እንደ አሁን እዚህ ላይ የተቀመጠው አንድ ነገር በደንብ ማሰብ ያለባችሁ መጽሐፉ ላይ ያው ፕሮቶንን ራዘርፎርድ እንዲያገኙ ሊገልጽላችሁ ይችላል፣ ግን ሰርች ማድረግ ትችላላችሁ ብዙ ቦታ ላይ ራዘርፎርድ ፖዚቲቭሊ ኤንድ ደንስ ፓርት ኦፍ አን አተም ነው ያገኘው። ያ ፓርት ደግሞ ኒውክለስ ብሎ ነው የገለጸልን። ያንላችሁ ስታያቸው የተለያዩ ናቸው። ስለዚህ የመጀመሪያው ጄጄ ቶምሰን ነው። discovered the electron in 1897 through his famous cathode ray tube experiment. ጄጄ ቶምሰን ኤሌክትሮን ያገኘው by using cathode ray tube experiment ነው ማለት ነው። ይሄ ኤክስፐሪመንት cathode ray tube are stream of negatively charged particles that are produced when an electric current is passed through a vacuum tube filled with a gas at low pressure. ስለዚህ ካቶድ ሬይ ብለን የምንጠራው የኔጌቲቭ ቻርጅ ስትሪሞች ናቸው፣ ሬዮች ናቸው ማለት ነው። እነዚህ ነገሮች ደግሞ እንዴት ነው የተሰራው? በመጀመሪያ ቫክዩም የሆነ ግላስ ቲዩብ ተጠቅሞ ማለት ነው። ያ ግላስ ቲዩብ ከኤክስተርናል ባትሪ ጋር ኮኔክትድ የተደረገ ነው። ፍሮም ኔጌቲቭ ተርሚናል ኤንድ ፖዚቲቭ ተርሚናል ከኔጌቲቭ ተርሚናሉ ካቶድ ይሏል፣ ፖዚቲቭ ተርሚናሉ ደግሞ ማነው አኖድ ብሎታል ማለት ነው። ስለዚህ ሰፊ የሆኑ ሬዮችን ሲመጡ ነው አይቷ ማለት ነው። ግሪን ሬ አይቷ ማለት ነው። እሱም እንደሆነ መመልከት እንችላለን፣ በፊገር እናየዋለን ማለት ነው። There is Thomson observed that the cathode ray were deflected by electric and magnetic field. ስለዚህ ምንድነው የተመለከተው ማለት ነው? እስቲ ምስሉን አብረን እንመልከት። እዚህ ላይ ያለው ምስል ይሄ ነው። በመጀመሪያ ምን አድርጓል? እዚህ ላይ ሃይ ቮልቴጅ አለ። ኔጌቲቭ ተርሚናል ኤንድ ፖዚቲቭ ተርሚናሎችን እንመልከት። ኔጌቲቭ ተርሚናሉ ይሄው ይችኛቱ ኔጌቲቭ ተርሚናል አለች። በዚህ ሳይድ ደግሞ የምትወስዱ ፖዚቲቭ ተርሚናል አለ ማለት ነው። ስለዚህ ግሪን ሬይ የሆኑ እነዚህ ሬዮቹ ምን ሲያደርጉ አይቷል ማለት ነው። ፍሮም ኔጌቲቭ ተርሚናል ስትሪሙን ይመለከተዋል። በዛ አይነት መልክ ነው ያየው ማለት ነው፣ ሲፈሱ ያያል ማለት ነው። ስለዚህ ሜታል ዲስክ አለ። this is ሜታል ዲስክ this is ኤሌክትሮድ ማለት ነው፣ ካቶድ ብሎታል። በዚህ በኩል ደግሞ ሌላኛው ሜታል ዲስክ ደግሞ አኖድ ብሎታል ማለት ነው። ስለዚህ ፖዚቲቭ ተርሚናል አኖድ ነው፣ ኔጌቲቭ ተርሚናል ደግሞ ካቶድ ነው። ስለዚህ ከካቶድ የሚወጡ ሬዮችን አይቷል ማለት ነው። እነዚህ ነገሮችን ተመልክቷል ማለት ነው። ግን እዚህ ላይ በደንብ መረዳት ያለብን እነዚህ ሬዎች እንዲሁ አልተቀመጡም። የሆነ ማግኔት ወይም ሌላ ኤሌክትሪክ ማግኔቱ ወይም ኤሌክትሪክ ፊልድ ክሎዝድ በምታደርጉበት ጊዜ ምን ሆኖ ነበረ? ቤንድ አድርገው ነበር። ምክንያቱም ኤሌክትሪክ ፊልድ ሰራውንዲንጉ ኔጌቲቭሊ ቻርጅድ ነው። የኤሌክትሪክ ፊልድ ማለት ፊልድ ኤሪያው ኔጌቲቭሊ ቻርጅድ ነው። ሶ እሱን ነገር ወይም ማግኔትን በሚያቀርብበት ጊዜ መሆኗ ማለት ነው እነዚህ ሬዎች ቤንድ ሲያደርጉ ይመለከት ነበር። ስለዚህ the electron were connected to what a source of electricity ኤሌክትሮድ የተባሉት እነዚህ ናቸው። ከኤሌክትሪሲቲ ጋር ኮኔክት ተደርገው ነው። ስለዚህ the result was what glowing beam or cathode ray so that travel from the cathode to the anode
ካቶድ ሬዎቹ ከካቶዱ ወደ አኖድ ትራቨል ሲያደርጉ ተመልክቷል ማለት ነው። ሶ ካቶድ ሬ are normally travel in straight line but are deflected when magnet is brought nearby። ስለዚህ ማግኔት በምታቀርቡበት ጊዜ ዲፍሌክት ሲያደርጉ ተመልክቷል ማለት ነው። ይሄን አይነት አካባቢ ያለው ሶ ምን ወሰነ ማለት ነው። ይሄኛው ማግኔት ለምሳሌ ኔጌቲቭ ፓርት ኦፍ ማግኔትን በምታቀርቡበት ጊዜ ወይ ማግኔቲክ ፊልዱን በምታዩበት ጊዜ ምን ሆነ ማለት ነው። እነዚህኞቹ ሬዎቹ ዲፍሌክት ሲያደርጉ አየ። ስለዚህ ይህ ነገር ደግሞ ምንድነው የሚያሳየው ማለት ነው። ራሱ ካቶድ ኔጌቲቭ ቻርጅ እንደሆኑ አረጋግጧል። ምክንያቱም ኔጌቲቭ ዚ ኔጌቲቭ ሪፕል ኢች አዘር ነው ይገባባሉ። ሶ የሱም በዛ አይነት መልክ ነው የሆነው ማለት ነው። እነዛ ነገሮች ሰየመ ማለት ነው። ፋይናሊ ይሄ ኔጌቲቭ ፓርት ኦፍ ወይም ኔጌቲቭ ብሎ የጠራቸው ካቶድ ሬ አር ኤሌክትሮን ብሎ ነው የወሰነው ማለት ነው። ሬዎቹ የካቶድ ሬ ብሎ የጠራቸው ኤሌክትሮኖች እንደሆነ አውቋል ማለት ነው። ስለዚህ ጄጄ ተምሰን ስለ ማስ ፐር ቻርጅ ሬሽዮን ሰርቶልን ነበረ። ሬሽዮን ቁጥሩን አስቀምጦ ነበር። ኤግዛክትሊ ሊሰራልን አልቻለም። ግን ሮበርት ሚልከን in 1868 and 1953 to determine what the charge on the electron by observing the behavior of electrical charge oil drop in the electric field ነው የሚለን in an electric field ነው የሚለን። ስለዚህ by using a oil drop experiment he determined what charge of electron የአንድን ኤሌክትሮን ቻርጇን ዲተርማይን አድርጎልናል ማለት ነው ሚልከን። based on careful experiment Milken established the charge on an electron as what this one የአንድ ኤሌክትሮን ቻርጅ ይሄን ያክል እንደሆነ አረጋግጦልናል ማለት ነው። using this charge and Thomson charge to mass ratio of an electron Milken calculate an electron mass ማለት ነው። ጄጄ ተምሰን ምን አድርጎልን ነው ማለት ቻርጅ ቱ ማስ ሬሽዮ ሰርቶልን ነበር። ቻርጅ ቱ ማስ ሬሽዮ ወይ ማስ ቱ ቻርጅ ሬሽዮ የቁጥር አስቀምጦልን ነበር። ያንን በመጠቀም እሱ ይሄንን ቻርጅ ስላገኘ ማሱን አግኝቶታል ማለት ነው። 9ኛ ክፍል ላይ በሰፊው ስላለ ያን ያክል አስፈላጊም አይደለም። ስለዚህ ቻርጅ ኦፍ ኤሌክትሮን ዲስከቨርድ የተደረገው በሚልከን ነው by using oil drop experiment እንደሆነ አረጋግጠናል ማለት ነው። ሚልከንስ value for electron charge and mass are similar to those accepted today። ዛሬ እስከምናየው ድረስ የሚልከን ቻርጅ ኦፍ ኤሌክትሮን እንግዲህ አስቡት ከ1868 እስከ 1953 ባሉት ሬንጅ ውስጥ ነው የሰራው ማለት ነው። ሌላኛው ስለ ሬዲዮ አክቲቪቲ የተወሰነ ነገር ልበላችሁ። ሬዲዮ አክቲቪቲ what is radioactive substance? Radioactivity or radioactive decay is the spontaneous emission of particle and or what radiation from the unstable nucleus of a certain atom such as uranium, radium, etc. እዚህ ላይ በደንብ ማየት ያለብን ሬዲዮ አክቲቭ ሰብስታንስ ብለን የምንጠራው a substance which have unstable nucleus or unequal number of proton and neutron የፕሮቶን እና የኒውትሮን እኩል አለመሆን በተለይ የኒውትሮን መጠኑ ከፕሮቶን በጣም የበለጠ ከሆነ ያን አይነት አተም አንስቴብል ኒውክለስ ይኖራል ያልተረጋጋ ኒውክለስ ይኖረዋል ማለት ነው የኒውትሮን ነምበሩ ከፍተኛ ከሆነ ስለዚህ such kinds of substance are radioactive substance ስለዚህ radioactive substance can carry out radioactivity substance ብለምጠራቸው radioactivity ያካሂዳሉ ማለት ነው radioactivity ወይም radioactivity ብለን የምንጠራው ምንድነው it is spontaneous emission of decay from nucleus without applying external force ማለት ነው የውጫዊ የሆነ ፎርስ አፕላይ ሳታደርጉበት በራሱ ኢሚሽን ወይም ሬዲዬሽን ማካሄድ የሚችል ፕሮሰሱ እሱ ነው radioactivity ብለን የምንጠራው this property of element ነው radioactivity ማለት ነው ስለዚህ radioactivity or radioactive decay is the spontaneous emission of particle or radiation from the unstable nucleus of a certain atom unstable nucleus ስትባል radioactive substance ማለት ነው like uranium, radium, etc. Shortly after the discovery of what radioactivity 3 types of ray were identified in the emission from a radioactive substance ስለዚህ እነዚህ radioactive substance ብለን የምንጠራቸው ስፖንታኒየስሊ ኢሚት የሚያደርጉት ዲኬዎች አሉ እነዛ ዲኬዎች ደግሞ አልፋ ሬይ ቤታ ሬይ ጋማ ሬይ ብለን እንጠራቸዋለን ማለት ነው የመጀመሪያው ዋትስ ቤታ ማን አልፋ ሬይ ብለን የምንጠራው it consists of what positively charged particle ነው
ፖዚቲቭ የሆነ ቻርጅ ፓርቲክል ነው። ብዙ ጊዜ ከሂሊየም አተም ጋር ኢኳል ነው። ኢት ሃቭስ 4 AMU ማሱ 4 AMU ነው ማለት ነው። they have a mass of about 4 times that of a hydrogen atom or equal to what helium atom ከሂሊየም አተም ጋር ኢኳል ነው ማለት ነው። ይሄ ነው። ስለዚህ ሂሊየም ደግሞ 4 ነው አቶሚክ ማሱ ማለት። ስለዚህ what is alpha particle? it is positive charge and also ማሱስ ምን ያክል ነው? 4 AMU ነው ማለት ነው። አቶሚክ ማስ ዩኒት ማለት ነው። አለም ደግሞ ከሂሊየም አተም ጋር ኢኳል ነው ማለት ነው። ይሄ ነው አልፋ ፓርቲክል። ፖዚቲቭ ሂሊየም አተም ጋር አንድ አይነት ነው ማለት ነው። ቤታ ሬ ብለን የምንጠራው ቤታ ሬ አር ኤሌክትሮን ሲምፕሊ ቤታ ማለት ኢዝ ኤሌክትሮን ማለት ነው። ስካም ፍሮም ዋት ኢንሳይድ ኦፍ ዘ ኒውክለስ ከኒውክለስ የሚወጡ ዲኬዎች ናቸው፣ ግን ኤሌክትሮኖች ናቸው። ከኒውክለስ ኢሚት የሚሆኑ ኤሌክትሮኖች ናቸው ማለት ነው። ኤንድ አር ዋት ዲፍሌክትድ ባይ ዘ ኔጌቲቭሊ ቻርጅድ ፓርቲክል። ስለዚህ ኤሌክትሮኖች እስከሆኑ ድረስ በኔጌቲቭ ቻርጅ በምትሞክሩበት ጊዜ ዲፍሌክት ያደርጋሉ ማለት ነው። እነዛ ግን ፖዚቲቮች ናቸው አልፋዎች። The third types of radioactive radiation consist of high energy ray called gamma ray ነው። gamma ray ፓርቲክል ኔቸር ብዙም የለው፣ ግን it is a form of energy ነው። በጣም ከባድ የሆነ ኤነርጂ ነው ያለው። ስለዚህ they have no charge and are not affected by external electric field or magnet። በማግኔትም ሆነ በኤሌክትሪክ ፊልድ አፌክትድ አይሆንም ማለት ነው። okay ቻርጅ ለስ ነው። ላይክ እንደ ኒውትሮን ምንም አይነት ቻርጅ የለው፣ ግን it is a form of energy በማስ ደረጃም ከነዚህ ጋር መወዳደር አይችልም ማለት ነው። ማስም አለው ማለት አይቻልም። በጣም ዌብ ኔቸሩ ነው የሚያደላው ማለት ነው። ስለዚህ እነዚህ ነገሮችን ካየ በኋላ እንግዲህ ስለ ዲስከቨሪ ኦፍ ምን እናያለን ማለት ነው። ኒውክለስ እንመለከታለን። ከዛ በፊት እንግዲህ እነዚያቸው አልፋ ኤንድ ጋማ ኤንድ ቤታ ናቸው። ማግኔቲክ ፊልድ በምትጠቀሙበት ጊዜ አስቡት። ይሄ በኔጌቲቭ በሆነ ነገር በምትጠቀሙበት ጊዜ አልፋ ወደ ኔጌቲቭ አትራክት ይደረጋል። ይሄ ነው። ቤታ ደግሞ ወደ ፖዚቲቭ አትራክት ይደረጋል ማለት ነው። ነገር ግን ጋማ ግን ምንም አይነት ኢንፍሉዌንስ የለውም ማለት ነው። ራዘርፎርድ ምንድን ያደረገው? ይሄ ደግሞ የኒውዚላንድ ፊዚስት ነው። he bombarded a thin sheet of gold foil using alpha particle or positively charged particle emitted from a radioactive source። እሱ ደግሞ ኒውክለስን እንዴት እንዳገኘው እንመልከት። by using gold foil experiment or bombardment of what gold foil እሱን በመጠቀም ማለት ነው። የጎልድ አተም ተጠቅሞ ይሄኛው ማለት ነው። እቺ ጎልድ አተም ነች። ይሄ ደግሞ አልፋ ኢሚሽን ነው። አልፋ ፓርቲክል ኢሚሽን ያለበት ሬዲዮ አክቲቭ ሶርስ ነው ይሄኛው ማለት ነው። እነዚህ ሬይ በጎልድ ፎይል ላይ እንዲያልፍ በሚያደርግበት ጊዜ 3 ኦብዘርቬሽኖችን አይቷል ማለት ነው። ስለዚህ እነዚህ ኦብዘርቬሽን እንደሆኑ በኋላ እናያቸዋለን። ራዘርፎርድ ኤክስፔክት the alpha particles to pass through the gold foil with the minimal deflection። እሱ ኤክስፔክት ያደረገው በትንሽ ዲፍሌክሽን ብቻ አልፋ ፓርቲክሎች እንደሚያልፉ ነው ያሰበው። ነገር ግን እንደዛ አልነበረም። እዚህ ላይ አልፋ ፓርቲክል በጎልድ ፎይል ላይ እንዲያልፉ በሚያደርግበት ጊዜ ምን ነገሮችን አይቷ ማለት ነው? 3 ኦብዘርቬሽኖችን አይቷ ማለት ነው። ሞስት አልፋ ፓርቲክል pass through the gold foil without deflection። የተመለከቱ ምንም አይነት ዲፍሌክሽን ሳይኖረው ብዙ አልፋ ፓርቲክሎች ፓስ አድርገዋል ማለት ነው። some alpha particle deflect with small angle። በትንሽ አንግል ብቻ ዲፍሌክት ሲያደርጉ ደግሞ አይቷል። ይችኛይቱን አይደለም ማለት ነው። ትንሽ ብቻ ዲፍሌክት ሲያደርግ አይቷል። ሶስተኛው እንደያ ደግሞ 1 in million alpha particle deflect with large angle or return back to what their source ወደ ራሳቸው ሶርስ ሲመለሱም አይቷል ማለት ነው። ሶስት ነገሮች ናቸው። most alpha particle pass through the gold foil without deflection. some alpha particle pass through the gold foil with small angle deflection ማለት ነው። እንደገና ደግሞ 1 in million ወይም few alpha particle deflect with large angle or return to back their source ወደ ራሳቸው ሲመለሱ አይቷል ማለት ነው። ስለዚህ based on this observation the Rutherford experiment showed that some of alpha particles were deflected at large angle while a few even bounced
straight back ሲመለሱም አይቷል ማለት ነው። So this result suggests that the positive charged alpha particles were encountered a concentrated positive charge within the atom. ስለዚህ አተም ውስጥ ፖዚቲቭ ነገር እንዳለ አረጋገጠ ማለት ነው። እነዛ ነገሮች ወይም ሶስቱን ኮንክሉዥኖችን ለየብቻቸው ልነግራችሁ ይችላል ማለት ነው። 3 ኮንክሉዥኖች አሉት። እነዚህ ኮንክሉዥኖች ምን እንደሆኑ አብረን እንመልከት። most alpha particle pass through the gold foil without deflection የሚለው ምንም ዲፍሌክት ሳያደርጉ ሳይመለሱ ቀጥታ በጎልድ ፎይል ላይ ማለፋቸው this indicates that the atom by itself ወይንም most part of the atom is empty ማለት ነው። ባዶ ቦታ እንደሆነ አረጋግጦልናል። ይሄ አንዱ ነው ማለት ነው። ሁለተኛው some alpha particle deflect with a small angle ይሄኛው ፓርት ማለት ይሄኛው ሳይሆን እቺኛቱ some alpha particle deflect with small angle እነዚህ በስሞል አንግል ዲፍሌክት ያደረጉት ደግሞ አልፋ ፓርቲክል ምን ያመለክተዋል ማለት ነው? there is a positive part of an atom ወይም positive center of an atom እንዳለ ገልጾለታል ማለት ነው። ለኛው ደግሞ እዚህ ላይ በደንብ ማየት ያለባችሁ few alpha particle bounced straight back ባውንስ ሲያደርጉ አይቷል ማለት ነው። ሲመለሱ አይቷል ማለት ወይም ሆነ ሂት ያደረጉ ነገር አላቸው የመቱት ቦታ አለ ማለት ነው። ይህ የሚያመለክተው ምንድነው? ፊው መሆናቸው ወይም 1 in million መሆናቸው ከሚሊዮኖቹ አንዷ መሆኗ ምን አመለከተው? by itself nucleus is small and dense part of an atom በጣም ትንሽና ከባድ የሆነ የአተም ፓርት እንደሆነ አረጋግጧል ማለት ነው። እነዚህ ሶስቱ ኮንክሉዥኖች ይሄን ይመስላል። ሰፋ ባለመልክ ደግሞ ከግሬድ 9 ላይ ማየት ይቻላል። በጽሁፍ መልክ መረዳት ይችላልላችሁ። ያን ያክል ግን አስፈላጊም አይደለም። አሁን የገለጽኩላችሁ በቂ ነው። to explain the phenomena Rutherford ያው ፕሮፖዝ ያደረገው ምንድነው? ኒው አቶሚክ ሞዴል አስቀምጧል። እነዚህ አቶሚክ ሞዴሎች ምንድነው? የጄጄ ቶምሰን ፕላምፐዲንግ ሞዴል ነው የሚባለው። ያው ቾኮላት ቺፕስ አይስክሬም ሞዴል ተብሎ የሚጠራው ማለት ነው። እሱ አይነት ነው። in this model he suggests that the atom had the small dense positively charged nucleus at its center which was surrounded by negatively charged electron in orbit ማለት ነው። ስለዚህ small and dense የሆነ ፖዚቲቭ ሴንተር ኦፍ አተም አለ። በሱ ሴንተር ዙሪያ ኤሌክትሮኖች በኦርቢታቸው ምን ያደርጋሉ? ወይ በራሳቸው ምህዋር ላይ ምን ያደርጋሉ? ሮቴት ያደርጋሉ ማለት ነው። ስለዚህ ይሄን አይነት ነገር ነው የፕላኔተሪ ሞዴል የፕላኔተሪ ሞዴል ብለን የምንጠራው ማለት ነው። የፕላኔት አይነት ማለት ነው። ለምሳሌ ፕላኔት አራውንድ ዘ ሰን ሪቮልቭ እንደሚያደርጉ ማለት ነው። እሱ አይነት ሞዴል ነው ማለት ነው። he concludes that all the positive charge and almost all of the mass are concentrated in smaller region that has enough positive charge to account for the greater deflection of some of the alpha particle እንግዲህ የአተም ደንስ ፓርቱ ኒውክለስ እንደሆነ አረጋግጧል ማለት ነው። ይሄንን መጀመሪያው ላይ ነግሬያችኋለሁ ማለት ነው። ሌላኛው ጄምስ ቻድዊክ ነው። ምን አግኝተናል? አሁን እዚህ በደንብ መረዳት ያለብን ኤሌክትሮን by ጄጄ ቶምሰን by using cathode ray tube experiment charge of electron Millikan oil drop experiment እንዲሁም ደግሞ nucleus of the atom or positive part of the atom Rutherford by using gold foil experiment ሶስተኛው እንግዲህ ኒውትሮን ነው የምንመለከተው። ጄምስ ቻድዊክ discovered the neutron in 1932 በጣም ከዘገየ በኋላ ማለት ነው። አስቡ በ1932 ያኛው በ1917 ነበር ኒውክለስ የተገኘው። እንደገና ከ15 ዓመታት በኋላ ጄምስ ቻድዊክ discovered the neutron in the nucleus ማለት ነው። ስለዚህ 1932 ነው ማለት ነው። 1932 discovered the neutron in 1932. So he had been experimenting with the atomic nucleus trying to understand its structure and property. structure እና ፕሮፐርቲውን ለመረዳት ሞክሯል ማለት ነው። የተጠቀመው ምንድነው? ምን አይነት ኤክስፐሪመንት የተጠቀመው? እዚህ ላይ ጄምስ ቻድዊክ የተጠቀመው ምንድነው? የቤሪሊየም ቦምባርድመንት ነው። at the time know that the atomic nucleus was made up of positively charged proton but they could not explain why it did not fly apart due to electrostatics repulsion between the proton ነው። ያው ይሄ ነገር በደንብ የተረዳው ሰውየው ምንድነው?
ፖዚቲቭ የሆነ ፓርት ኦፍ አሁን ራዘርፎርድ ከሆነ ፕሮቶንን ብቻውን ያገኘው ፕሮቶን ብቻውን ሴንተር ኦፍ አናተም ላይ የሚገኝ ከሆነ ለምን ፕሮቶን ዊዝ ፕሮቶን ሪፕል አድርጎ ከኒውክለስ ኤክስፕሎድ አላደረገም ነው ጥያቄው። ለምን ኒውክለሱ አልፈነዳም ነው ጥያቄው። ተግባባና ከተ ሪፐልሽን ፎርስ ይኖር ነበር። ፕሮቶን ሆልድ ያደረገው ነገር አለ፣ እዛ ያዘው ነገር አለ፣ እንዳይገፋፋ የከለከለው ነገር አለ ማለት ነው። ያን ነገር ነው እሱ ያረጋገጠልን ማለት ነው። ስለዚህ ለጥያቄ መነሻው ምንድነው? at the time no what the atom nucleus was made up of positively charged proton but they could not explain why it did not fly apart due to electrostatic repulsion force between the proton በፕሮቶን መካከል ያለው ሪፐልሽን ፎርስ እንዴት ፕሮቶንን እንዲበራ አላደረገውም? ኤክስፕሎድ ወይም ኒውክለስ እንዲፈርስ ለምን አላደረገውም ነው ጥያቄው። ስለዚህ በዚህ መሰረት ኤክስፐሪመንቱን እሱ ከሪዳታ ቻድዊክ proposed that there must be a neutral particle which is called the neutron that was also present in the nucleus and held to bind the proton together. ፕሮቶን ባንድ አታች ያደረገ ነገር እንዳለ እሱም ደግሞ ኒውትራል እንደሆነ አረጋግጦልናል ማለት ነው። So he conducts a series of experiments in which the bombarded beryllium or scattering of beryllium atom ማለት ነው እሱ ላይ ስካተሪንግ ማድረግ ነው የተጠቀመው with what alpha particle then the radiation of a beam of neutral particle was emitted. ያው ሬዲሽን ይኖራል ግን እነዛ ያ ነገር ግን shows that the radiation was best explained as a beam of what neutral particle እንደሆነ አረጋገጠለት። ምንም አይነት ዲፍሌክሽን ወይም ሪፍሌክሽን የለውም ማለት ነው። በማለት ዲፍሌክት የሚያደርግበት ነገር የለም። ኔጌቲቭ ወይም ፖዚቲቭ ቻርጅ በሚያቀርብበት ጊዜ ምንም አይነት ሪስፖንስ አይሰጥም ነበር። ስለዚህ ይሄ ነገር ምንድነው ማለት ነው? ኒውትራል ነው ማለት ነው። ስለዚህ these particles were found to have about the same mass as proton but no charge. ቻርጅ የለውም ግን ከፕሮቶን ጋር ተመሳሳይ ማስ ያለው ሰብስታንስ እንደሆነ አረጋግጧል ማለት ነው። ሌላኛው ጎልድስቴን ነው። አሁን ራዘርፎርድ ፖዚቲቭ ዴንስ ፓርት ኦፍ አናተም ነው ያገኘው። ግን ብዙ ጊዜ የሚባለው ፕሮቶን ነው ያገኘው ራዘርፎርድ ነው እየተባለ ነው። ለምን ፖዚቲቭ ቻርጅ ስላለ ያው ኒውክለስ ውስጥ ያለው ፖዚቲቭ ቻርጅ ፕሮቶን ነው የሚባለው። ግን ያ ኒውክለስ ነው ብሎ ስያሜ ሰጠው። ስለዚህ ኒውክለስ ላይ ፖዚቲቭ ፓርት የሆነ ወይም ፕሮቶን ነው ያገኘው ጎልድስቴን ነው። in 1850 እስከ 1930 ነው ያገኘው። ስለዚህ እስከ 1930 አካባቢ ድረስ ነው በዛ ሬንጅ ውስጥ ነው የሰው የኖረው። so observe a cathode ray tube and found ray traveling in the direction opposite to what the cathode of opposite to that of the cathode ray ከካቶድ ሬይ በተቃራኒ ሬዎችን ትራቨርስ ያደርጉ አይቷል ማለት ነው። by using what anode experiment የሚባል ብዙ ጊዜ እሱ ካቶድ ከካቶድ ሬይ ቲዩብ ላይ ከአኖዱ ወደ ካቶድ ሬይ ሲወጣ አይቷል ማለት ነው። ስለዚህ የሱ ኤክስፐሪመንት ምን ኦብዘርቭ እንዲያደርጉ ማለት ነው ወይም ምን እንዲያደርጉት ማለት ነው ፖዚቲቭ ፓርት ኦፍ አናተሙ ፕሮቶን እንደሆነ አረጋግጦልናል ማለት ነው። ስለዚህ ፕሮቶን ዲስከቨር የተደረገችው በጎልድስቴን ነው ማለት ነው። such positive charged sub particle are called proton ማለት ነው። ስለዚህ ጎልድስቴን ፕሮቶን ኢንቨስቲጌት ያደረገው እሱ ነው ማለት ነው። ኦኬ ሰብ አቶሚክ ፓርቲክል ፕሮፐርቲ ኦፍ ሰብ አቶሚክ ፓርቲክል ያው ፕሮፐርቲ ባይባልም ጥሩ ነው ግን ሰብ አቶሚክ ፓርቲክል ብለን የምንጠራቸው ምን እንዳላቸው እንመልከት። ፓርቲክል ኤሌክትሮን ፕሮቶን ኤንድ ኒውትሮን ብትወስዱ ኤሌክትሮን ፕሮቶን ኤንድ ኒውትሮን ሲምቦላቸው ያው በምታዩት መልክ ነው ማለት ነው። ሪሌቲቭ ቻርጃቸው -1 ኤንድ +1 ነው። ሪሌቲቭሊ ለምሳሌ የኤሌክትሮን የፕሮቶን ለኤሌክትሮን ብታካፍሉት ለፕሮቶን እንዲሁም ደግሞ ኤሌክትሮን ለፕሮቶን ብታካፍሉ -1 እና +1 ያላቸው ማስ the mass of electron relative to mass of proton and neutron nearly 0 ነው። ያነሰ ነው፣ በጣም ትንሽ ነው። 1/1840 ማለት ነው። የዛን ያክል ማለት ነው። ስለዚህ ፕሮቶን 1 ነው ሪሌቲቭ ማሱ፣ ኒውትሮንም ተመሳሳይ 1 ነው። አክቹዋል ማሳቸውን ስትመለከቱ ግን ሪል ማሳቸውን ስትወስዱ የኤሌክትሮን ሪል ማሱ ትክክለኛ ማሱ ማለት ነው ሪሌቲቭ ሳይሰራ ባይዘው ይሄ ቁጥር የሚመጣላችሁ
ለ1.602 ታይምስ ዘ ፓወር ኦፍ ማይነስ 27 አካፍላችሁት ነው እነዚህ ዋን ዋን የሚመጡት የማስ ኦፍ 1 ኦቨር ካርበን 12 ማለት ነው። ስለዚህ 1.67 ታይምስ ዘ ፓወር ማይነስ 24 እነዚህ 1.675 የፕሮቶን 73 ነው የኒውትሮን ግን 75 ነው። እዛች ላይ ትንሽ ልዩነት አለቻቸው። ስለዚህ በማስ ደረጃ እንደው ትንሽ እንኳን የማስ ልዩነት ያለው ኒውትሮን ይበልጣቸዋል ሁሉንም ማለት ነው። ሜካፕ ኦፍ ኒውክለስ ከምን ቢልድ እንደተደረገ ነው። ኖት ዛት ኤኤምዩ ብለን የምንጠራው ባይ ዘ ወይ እዚህ መጀመሪያ እንዳሳያችሁ ኤኤምዩ ማለት አቶሚክ ማስ ዩኒት ማለት ነው which is equal to the mass of an atom of carbon 12 equal to what the mass of an atom of carbon 12 ስትባል 1/12 ነው። እሺ 1/12 ነው። ከካርበን 12 ውስጥ የአንዱ አተም ማለት ነው። የአንዲቱ አተም ብቻ ማሷን በ1 ኦቨር ካርበን 12 ብለን የምንጠራ ማለት ነው። 1 ኦቨር ካርበን 12 የተባለችው የሷ ቁጥር ነው ማለት ነው። ስለዚህ እዚህ ላይ 1 ኤምዩ ብለን የምንጠራት 1.667 ታይምስ ዘ ፓወር ኦፍ ማይነስ 27 ግራም ነች ማለት ነው። ማነው ማይነስ 27 ኪሎ ግራም ነች። the atomic mass ወይም the atomic number ብለን የምንጠራው አለ። atomic number ማለት simply it is ፕሮቶን ማለት ነው። ፕሮቶን ኒውክለስ ውስጥ የሚገኘው ፕሮቶን ነምበር አቶሚክ ነምበር ይባላል። ለእያንዳንዳቸው አተም የግላቸው ነው ማለት ነው። የማይቀየር ማለት ነው። ዩኒክ ነምበር ነው ማለት ነው። of an element equal to what the number of proton in the nucleus of each of its atom. ስለዚህ all atom of a particular element have what the same atomic number and each element has different atomic number from that of any other element. ስለዚህ atomic number ተብሎ የሚጠራው ምንድነው? ያንዳንዳቸው ኤሌመንት የራሳቸው የሆነ አቶሚክ ነምበር አላቸው ማለት ነው። ስለዚህ ኒውክለስ የምናገኘው የፕሮቶን ነምበር አቶሚክ ነምበር ተብሎ ይጠራ ማለት ነው። ሌላው ደግሞ the total number of proton and neutron in nucleus ኒውክለስ የምናገኘው የፕሮቶን እና የኒውትሮን ሰምሽን ወይም ድምሩ ማስ ነምበር ብለን እንጠራዋለን ማለት ነው። so the mass number and the atomic number of an element X are often written with the symbol በሆነ ሲምቦል እንገልጸዋለን። አጠር ባለ ሲምቦል ይገለጻል ማለት ነው። ኤ ብለን ነው የምንገልጸው ማለት ነው። ሌላኛው አይሶቶፕ ላይ ነው። አይሶቶፕ ላይ ለብቻችን ፎርሙላ እንጠቀማታለን። ከዛ በፊት ግን ሪፕሬዘንቴሽኑን እንውሰድ። እዚህ ላይ ሾርት ሃንድ ሜቶድ ኦፍ ሾውን the atomic number and mass number of a nuclide along with its symbol ወይም የኒውክለስ along with its symbol x is እዚህ ላይ ማስ a ብለን ነው የምንገልጸው። አቶሚክ ነምበር z ነው እዚህ ላይ የተቀመጠው። so ማንኛውም ኤሌመንት በዚያ መልኩ ሊቀመጥ የሚችለው ማለት ነው። where a is mass number z is atomic number እንደዚህ የተቀመጠው ማለት ነው። እዚህ ላይ in a neutral atom the atomic number z which is ቆያ ማለት አቶሚክ ነምበር ፕሮቶን ነምበር ነው ከኒውክለሱ ጋር ወይም ለኒውትራል አተም ማለት ነው። ሁልጊዜም ፕሮቶን ነምበር ከኤሌክትሮን ነምበር ጋር እኩል ነው። so in neutral atom the atomic number ወይም ፕሮቶን ነምበር which is equal to ኤሌክትሮን ነምበር። ስለዚህ ኤሌክትሮን ነምበርን መጠቀም እንችላለን ማለት ነው። ኒውትራል አተም ከሆነ ቻርጅለስ ከሆነ ኤሌክትሮን ሉዝ አለም ደግሞ ጌይን ካላደረገ so ማስ ነምበር ብለን የምንጠራው ፕሮቶን ነምበር ፕላስ ኒውትሮን ነምበር ነው። ስለዚህ ነምበር ኦፍ ኒውትሮን ለማግኘት ያው አቶሚክ ማስ ማይነስ ዋት ፕሮቶን ነምበር እናደርገዋለን ማለት ነው። ሌላኛው አይሶቶፕ ነው። አይሶቶፕ is the variation of an element that has the same number of proton but different number of neutron in nucleus. ኒውክለስ ውስጥ የተለያየ ከፕሮቶን ነምበሩ የተለየ ቁጥር ከያዘ ማስ ነምበሩ የተለያየ ነው ማለት ነው። ስለዚህ atom of the same element with the same number of electron and proton but different number of neutron is called isotope. isotope ማለት ይህ ነው ማለት ነው። ሌላኛው this means that atom of the same element have the same atomic number but different atomic mass. እዚህ ላይ this means that what atom of the same element have the same atomic number but different atomic mass ነው። ኤግዛምፕል ካርበን 12 and ካርበን 13 እነዚህ ለምሳሌ ካርበን ፕሮቶን ነምበሩ 6 ነው 6 ነው፣ ግን ማስ ነምበሩ ካርበን 12 የሚባል ካርበን 13 የሚባል አለ ማለት ነው። እንደነዚህ አቀማምጣቸው። so the average or relative atomic mass of an element is the sum of what the mass of its isotope which is each multiplied by what it is abundance
በመገኛቸው እናበዛዋለን ማለት ነው። ያ ማለት እንዴት ነው የሚገለጸው? መጀመሪያ እንደገለጽኩላችሁ ይሄን ሪፕሬዘንት ስናደርግ እንዴት ነው ማለት ነው? አቬሬጅ አቶሚክ ማስ ኤ ማለት ነው ማስ ኦፍ አይሶቶፕ 1 ታይምስ ፍራክሽናል አባንደንስ። ለምሳሌ 25% ቢሰጣችሁ 0.25% ብላችሁ መጠቀም ትችላላችሁ። ኤ1 የተባለው ማስ ኦፍ አይሶቶፕ ነው። ኤግዛምፕል ሰራላችኋል። ኤ2 ስትባሉ ማስ ኦፍ አይሶቶፕ 2 ታይምስ ፍራክሽናል አባንደንሱ በተፈጥሮ የሚገኝበት ፐርሰንቴጅ ወደ ፍራክሽን ቀይራችሁት እያን መጨረሻ ላይ ኤኤን ያው ብዙ ፐርሰንቴጅ ወይም ብዙ መገኛዎች ስለሚኖሩ ነው። ስለዚህ እሱን አይነት አገላለጽ እንጠቀማለን ማለት ነው። ሌላኛው ወደዚህ የምንመለከተው ምንድነው? አሰራሩ እንደዚህ ነው። ለምሳሌ አቬሬጅ አቶሚክ ማስ ሲሰራ እንመልከት። ካልኩሌት ሪሌቲቭ አቶሚክ ማስ ፎር ናቹራል ኦከሪንግ ክሎሪን ኢፍ the distribution of the isotope is 75.77% ክሎሪን 35 የሚባለው ማለት ነው። ይሄ ከላይ ያለው ማስ ነው። 35 የሚባለው ፐርሰንቴጁ 75.77 ነው። ኤንድ ክሎሪን 37 የሚባለው ደግሞ ፐርሰንቴጁ 24.23 ነው። ስለዚህ የሁለቱን ሪሌቲቭ አቶሚክ ማስ ፈልጉ ብትባሉ ወይም አቬሬጅ አቶሚክ ማስ ፈልጉ ብትባሉ ምን ይመጣ ማለት ነው? አቬሬጅ አቶሚክ ማስ ኦፍ ክሎሪን is 75.77 multiplied by 34.97 plus 24.23 multiplied 36.97 that divided by what? ስንት ነው ማለት ነው? 100 ነው። ይሄኛው እነዚህኞቹ 34.97 ያው ክሎሪን 35 የተባለው 34.97 ነው አይሶቶፕ ማሱ። እንደገና ደግሞ ክሎሪን 37 የተባለው ደግሞ 36.97 ነው። እነዚህን በመቶኛ ስታካፍሉ 35.45 ታገኛላችሁ። ስለዚህ ቤስት ኩዌሽን ሆነች ጥያቄ ልስራላችሁ። እዚህ ላይ አይሶቶፕ ላይ ተጠይቅ ጥያቄ ያለች እሷን ጥያቄ ልስራላችሁና የዕለቱን ትምህርት በዚህ እናጠናቀቃለን ማለት ነው። ኤግዛምፕል እዚች ላይ እንደ ኤግዛምፕል ነው ስላት ያው ወሳኝ ጥያቄ ስለሆነች ነው። ሊቲየም ሃዝ አን ኢለመንት እዚህ ላይ ጥያቄው በደንብ ማየት ያለብን ጥያቄ ስለሆነ ነው። ሊቲየም ሃዝ አን ኢለመንታል አቶሚክ ማስ ኦፍ 6.941 አቶሚክ ማስ ዩኒት ኤንድ ሃዝ ቱ ናቹራል ኦከሪንግ አይሶቶፕ ሊቲየም 6 ኤንድ ሊቲየም 7 ብለን የምንጠራቸው። በመጀመሪያ ምንድነው አቬሬጅ አቶሚክ ማስ ኦፍ ሊቲየም 6.941 ነው የአቬሬጁ ማለት ነው። ይሄ ሊቲየም በዛ አቬሬጅ አቶሚክ ማስ ሁለት አይሶቶፖች አሉት ሊቲየም 6 እና ሊቲየም 7 ብለን የምንጠራው። ዜር ማስ አር ሊቲየም 6 ብለን የምንጠራው ማሱ 6.0151 ነው። እንደገና ደግሞ ሊቲየም 7 ብለን የምንጠራው ደግሞ ማሱ 7.0160 ነው AMU respectively. What are the natural abundance of the isotope of lithium? ምንድነው ይሄ ጥያቄው? አቬሬጅ አቶሚክ ማስ ሰጥቷችሁ እንደገና ደግሞ ማስ ኦፍ አይሶቶፕ ሰጥቷችኋል ማለት ነው። A1 and A2 ሰጥቷችኋል፣ አቬሬጅ ሰጥቷችኋል። የተጠየቅነው ፐርሰንቴጁን ነው ማለት ነው። ስለዚህ አብረን እንስራ ይሄን ጥያቄ። አቬሬጅ አቶሚክ ማስ 6.941 ሰጥቷል። አቬሬጅ አቶሚክ ማስ ማለት ነው። ሌላኛው ማስ ኦፍ አይሶቶፕ 1 which is equal to 6.0151 ነው። እንደገና ደግሞ ማስ ኦፍ አይሶቶፕ 2 which is equal to ሌላኛው ጥያቄ ማለት ነው 7.0160 ሰጥቶናል። 160 በሉት ልዩነት የለውም። ስለዚህ እነዚህኞቹ ተጠቅመን የተጠየቅነው ምንድነው ማለት ነው የዚህን ፐርሰንቴጅ 1 ነው ማለት ነው ወይም ፍራክሽናል አባንደንስ F1 ነው። የዚህም F2 ትፈልጋላችሁ ነው ጥያቄ። ስለዚህ ስትሰሩ አቬሬጅ አቶሚክ ማስ which is equal to A1 F1 plus A2 F2 ነው። F1 የተባለው ለምሳሌ 25% ከተባለው ለመቶኛ ማካፈል ማለት ነው። ስለዚህ 0.5 ማለት በፍራክሽን ስትወስዱ ማለት ነው። ስለዚህ እነዚህን በደንብ ማየት ያለብን ምንድነው F1 plus F2 ኢን ፍራክሽን 1 ይመጣል። በፐርሰንት ግን F1 plus F2 ስትሉ ደግሞ በፐርሰንት 100 ነው። ስለዚህ እኛ ፍራክሽኑን ብንፈልገው ወደ ፐርሰንት መቀየር ቀላል ነው ማለት ነው። ስለዚህ ቦታ እንተካ። አቬሬጅ አቶሚክ ማስ ስንት ነው? 6.941 ነው which is equal to
ኤዋናችን ስንት ነው? 6.015 ታይምስ ፍራክሽናል አባንደንስ ኤፍ1 ፕላስ ዋት ኤቱ ስንት ነው? 7.016 ነው ማለት ነው። ኤፍ1 ብለን የምንጠራው ምንድን ነው? እዚህ ላይ ይሄ ዋን ነው። ሶሪ ችኛቱ ዋን ብለናታል። ዋን ኤፍ1 ፕላስ ኤፍ2 ዋን ብለናታል። ስለዚህ ኤፍ1 ማለት ስንተች ማለት ነው? ዋን ማይነስ 0 ነው። ስለዚህ ኤፍ1 which is equal to 1 minus ኤፍ2 የምን 0 ነው። ኤፍ2 እንደዚህ እናስቀምጣለን። መተካት ትችላላችሁ። በኤፍ1 ቦታ ላይ 1 ማይነስ ኤፍ2 ማለት ትችላላችሁ። አሊያም ደግሞ ኤፍ2 ብለን የምንጠራው ምንድነው ማለት ነው? 1 ማይነስ ኤፍ1 ነው ማለት ነው። ስለዚህ እዚች ቦታ ላይ ኤፍ2 ከሆነ በኤፍ2 ቦታ ላይ 1 ማይነስ ኤፍ1 ማለት እንችላለን ማለት ነው። አቬሬጅ አቶሚክ ማስ which is equal to A1 F1 plus A2 F2 ነው። but F1 plus F2 which is equal to 1 ይመጣላችኋል። F2 ብለን የጠራናት ደግሞ 1 ማይነስ F1 ነች ማለት ነው። F1 ስለዚህ የኤፍ2 ዋጋ ይች ነች። 1 ማይነስ F1 ነች። ስለዚህ ቦታ ስተኩ አቬሬጅ አቶሚክ ማስ 6.941 which is equal to A1 6.0151 F1 plus A2 7.016 F2 ማለት 1 ማይነስ F1 ማለት ነው። ይሄንን ዲስትሪቢዩት ማለት ትችላላችሁ። ሶ 6.0151 F1 ፕላስ 7.016 ማይነስ 7.016 F1 ትሆናለች እቺ ማለት ነው። F1 እሺ። ስለዚህ ይህን ሪአሬንጅ ማድረግ እንችላለን። ይሄ F1 እዛ ያለላችሁ እቺኛቱ F1 አለ። ሁለቱም መቀነስ ይቻላል። ይሄኛው ተመሳሳይ ነበር። ከዚህ ጋር ትቀንሳላችሁ። ስለዚህ 6.941 ማይነስ 7.01 የሚለው ናችሁ 0.075 ታገኛላችሁ። ኔጌቲቭ ታገኛላችሁ። ሁለቱ ስቀንሱ ይሄንኛውን ነበር ስቀንሱ ማለት ነው። ይሄ ደግሞ ሁለቱን ስቀንሱ 6.0151 F1 ማይነስ ዚስ ነምበር ስታደርጉ ስንታያችሁ ኔጌቲቭ 1 ታገኛላችሁ። ኔጌቲቭ 1 F1 ይሆንላችኋል። ሶ F1 ማለት 0.075 ነው። 7.5% ይኖራል ማለት ነው። ስለዚህ F1 which is equal to ስንት መጣ ማለት ነው? 0.075 ነው። ይህ ወደ መቶኛ ሲቀይሩት በመቶ ማባዛት ማለት ነው። F1 which is equal to 7.5% ይሆናል ማለት ነው። ስለዚህ F2ን ለማግኘት ከፈለጋችሁ 100 ማይነስ 7.5 ነው። ይህ ማለት ደግሞ 92.5% ይሆናል ማለት ነው። ዛንሰር እዚህ ሰዋል። ቸር ሰንብቱ። መልካም የጥናት ጊዜ ይሁንላችሁ። በቀጣይ የትምህርት ቪዲዮ ፓርት 2 ይዤላችሁ ቀርባለሁ። ስለ ኤሌክትሮማግኔቲክ ሬዲዬሽን ነው። ሰፋ ያለ ትምህርት ነው የሚሆነው ማለት ነው። አዲስ ኮንሴፕት ነው ለእናንተ ግሬድ ሌቭል። ስለዚህ በደንብ በጥሞና መከታተል ያለባችሁ። እስካሁን እንኳን ያስረዳኋችሁ ግሬድ 9 ላይ የተማራችሁት ነገር እንደ ሪቪዥን ነው የሚያገለግለው። ግን አሁን ለቀጣይ የትምህርት ቪዲዮአችን ኤሌክትሮማግኔቲክ ሬዲዬሽን በጣም ወሳኙ የኬሚስትሪ ክፍል ነው ማለት ነው። 1.5ን እንጀምራለን። መልካም የትምህርት ጊዜ ይሁንላችሁ።